ወይዘሮ ሐሊማ ማህመድ በወራሪውና አሸባሪ ህወሓት ወረራ ሳቢያ ከበዓላ ተፈናቅላ ቆያ ጊዜያዊ መጠለያ ውስጥ ከሚገኙ ተፈናቃዮች መካከል አንዷ ናት። ተፈናቅላ ባለችበት ጊዜያዊ መጠለያ ውስጥም ልጇ በመታመሙ ምክንያት እዛ ውስጥ አገልግሎት ወደሚሰጠው ጊዜያዊ ተንቀሳቃሽ ሕክምና ቡድን አግኝታለች። ከዚህ በፊት አካባቢያችን ላይ እንደምናገኘው ባይሆንም ፈጣሪ ይመስገን ሕክምና እያገኘን ነው። የተለያዩ ሕክምናዎችን ጠዋት ጠዋት እየመጣ እናገኛለን። እንደ ሐሊማ ሁሉ በወራሪው ቡድን ምክንያት ከኪልበት ረሱ ዞን የተለያዩ አካባቢዎች ተፈናቅለው በጉያ ጊዜያዊ መጠለያ የሚገኙ ተፈናቃዮችም መጠለያ ጣቢያ ውስጥ የሕክምና አገልግሎት ማግኘት ጀምረዋል። ቢያኪተመርዳልሳና ሶሊሚቱመምባና ከናነ ይሄኔ ሁሉም የታመመ ነፍሰ ጡርም ሆነ ሌላው የህክምና ድጋፍ እያገኘን ነው። እኔ አሁን እያሳለኝ ስለሆነ ነው መጥቼ ታከምኩት። እኔ ነፍሰ ጡር ነኝ፣ ህክምናም እያገኘው ነው። በየሶስት ቀኑም የህክምና ባለሙያዎች ያዩኛል። ነገር ግን እኛ ከህክምናውም ውጪ ውሃን ጨምሮ ብዙ ችግሮች አሉብን። በጉያ ጊዜያዊ መጠለያ የሚገኘው የሐኪሞች ቡድን መሪ የሆኑት ዶክተር ኑሩ ነጂሙ ቡድኑ ወደ ተፈናቃዮች መጥቶ አገልግሎት መስጠት ከጀመረ በኋላ የቲቪ በሽታን ጨምሮ ሌሎች ህክምናዎችን እየሰጡ መሆኑን ይገልጻሉ። እየሰጠና እኛ ያለነው ሰርቪስ ለኒሞኒያ ወይም ሳምባ ምች እሱን ይይዛል። ሁለተኛ ደግሞ ለጂን ኤክስፐርት ወይም ደግሞ ከአክታ ከሚወሰድ ናሙና ከተገኘም ቲቪ ወደ ቲቪ ክፍል በየጤና ጣቢያው ባለው ህክምና እንዲወስዱ እናደርጋለን። ሌሎች ከተጓዳኝ ቀለል ያሉ ህመሞች እንደ ሆድ መሜታ ላይ የባክቴሪያም ሆኑ የሌሎችን የአሜራ ጀርዳዎችንም እየሰጠን ነው። የህክምና ቡድኑን እያስተባበሩ የሚገኙት አቶ መሐመድ አሊ ሴኩሬ ለተፈናቃዮች የሚሰጠው ህክምና ጥሩ የሚባል ቢሆንም ሌሎች ተጨማሪ የህክምና ድጋፎች ግን እንደሚያስፈልጉ ይናገራሉ። እኛም ብቻ ልንችል የምችል ሁኔታ አይደለም። እዚህ ያለው በጣም ሌላ ድርጅቶች መጥቶ ቢያግዙን የተሻለ ነው። የህፃናት ሽሮፕ ያንስብናል። ለእናቶች ደግሞ አስፈላጊ የሆነ ነገሮች አሁን እኛ ከምናደርገው በላይ የሆነ ነገር ያስፈልጋቸዋል። የአፋር ክልል ጤና ቢሮ ከተለያዩ የአፋር አካባቢዎች ተፈናቅለው በተለያዩ ጊዜያዊ መጠለያ ጣቢያዎች የሚገኙ ተፈናቃዮች የህክምና አገልግሎት ለመስጠት እየተሞከረ ቢሆንም ከችግሩ ስፋት አንጻር ግን ሁሉም ቦታ ተደራሽ መሆን አልተቻለም። የክልሉ ጤና ቢሮ ኃላፊ አቶ ያሲን አህመድ በበኩላቸው እስካሁን ለተፈናቃዮች እየተደረገ ያለው የህክምና አገልግሎት በክልሉ አቅም ብቻ እየተደረገ መሆኑን ይገልጻሉ። 16 በላይ ሞባይል ሄልሲሞችን ነው አሳይን አድርገን እየሰራን ያለ ነው። ለሰራዊቱም ለነሱም ሁሉም አይዲፒ ላይ ላሉ ሰዎች ሀርድ ቱ ሪች የሆኑ አካባቢዎች አሉ፣ በጣም የሚርቁ እነዚያ አካባቢዎች ላይ ከተፈናቀሉበት ወረዳዎች ላይ የነበሩ የጤና ባለሙያዎች እንዲገቡ ነው ያደረግ ነው። አሁን አንድ ቦታ ዛሬ ይመርጡና እንደገና ለቀው ወደ ሌላ ቦታዎች የመሄድ ህዝቡም ስለሚፈራ ማለት ነው። በዛ ልክ ጤና ባለሙያው መሮ እየተንከራተተ አብሮ እየፈለገ ነው የሚሰራው ማለት ነው። ባይ ዘ ወይ አሁን የአንበሳውን ድርሻ ሰርቶ እየሰራ ያለው መንግስት ነው። በጉያ መጠለያ ጣቢያ የሚገኙ 10,000 የሚጠጉ ተፈናቃዮች ከበረሃሌ፣ አብዓላ፣ ኢረብቲና ኮነባ የተፈናቀሉ ናቸው። እነዚህ ዜጎች ከህክምና አገልግሎት በተጓዳኝ ሌሎች ሰብአዊ ድጋፎችን እንደሚሹም ታዝበናል። ለኢቲቪ ዘገባ ዮሐንስ ፍሳ ሰመራ።